አንዳንድ ሽክፈን አንዳንድ ሽክፈን ጊርሽ ጀምሩ አልገፋሽ ለለ ብቻ የኑሩ በትዝታ ይዋለውን በመናብ ይስል ስላንጃ አስባለሁ ስናና ይመስል አንዳንድ ሽክፈን ብቸኝነት ሲውጠኝ በብሽቅ ረቃ አንቺን እያሰብኩኝ ሌቶ እንዲነጋ እየተማጸንኩኝ አነባለሁልም ፍቅሬን ስላጣሁኝ አንዳንዴ ሲከፋኝ አንቺን እያሰብኩኝ ህይወቴን ገፋለሁ በድል እያዘንኩኝ በቃኝ በቃሽ በሶስት ተነከረኝ ከአንቺ ከተለየው ያን ጊዜ ጀምሬ በፍቅርሽ እግረ ሞቃል ኪዳን እንዳስሬ ካስቀምሽን ቦታ ዛሬም ተገትሬ አለውኝ ይላለሁ በሶስት ተነከረኝ ከንፈሮቼ ጠቅረው ዛሬም ያጨሳሉ በሲጋራ ጭስ ውስጥ አንቺን እየሳሉ እጆቼም ሻክሩ መልኬም ተቋቁረ በፍቅርሽ ቃላቶች ገዜ ውብ ነበረ ሆኖም ግን የኔ ወድ ማንስ እንዳሰበውም ደቅዱ ኖረ ከመጠበቅ በቀር ቀን እየቆጠረ እኔም ህልም ነበር ከአንቺ ጋር ተጋብቶ በአንድ ጎጆ ማደር ውዴ እንዳሰብኩት ሁሉም መቾንና ወተሽ ስትቀሪ በመራሽ ጎዳና እኔም ራሴን ትቼ እቅዴን ቀይር ዛሬ ድረሳለሁ በሶስት ነገሬ ካነበብኳት የሰው ልብ የቅሩብ ሩቆቹ ወዳጆች ሁሉ ልብ ቢስነና ልብ ግዛ ሲሉ እኔ ግን ቸገረኝ ልብ ከየት ግዛ ማን ነግሮ ይሸጣል ልቡን እንደዋዛ ደሞስ ቢሳካልኝ ብገዛ አግኝቼ የሰው ምን ሊረባኝ ራሴን ሸኝቼ የለም የአጉል ምክር ነው የሚሆን አይደለም ምንም በሰው ጤን ውስጤ ቢጠነዛም እኔም ምለው ጠፍቶኝ ሐዘኔ ቢበዛም እችላለሁ እንጂ የሰው ሰው ፍለጋ የሰው ልብ አልገዛም። የከዳሽለታ ደመናው አይቅረብ ዝናቡ ማይምጣ በአንቺ ሮቆ መሄድ እግዜር የሚቆጣ ብርዱ ሙቀት ይሁን ሙቀቱን በረዶ ምን ትርጉም አለው ለተከዳ ወዶ ብርሃን ሸሽቶ ይሄድ ጨለማ ይበርታ ሐዘን ቤቴ ሊወር ክዶ ይሄድ ደስታ ነፍቴም ጥላይን ተብረር የክዳሽ ይለታ ምሩቁ የሚረግም እርጉኑ የሚመረቅ የቀያር ስፍራ ሁሉም ቦታው ይልቀቅ ጻዲቁ ይኮነን ኃጢአተኛው ይስደቅ ታውቅ ያለሽ ልቤን ለምናት ቢወዴ አንቺ የሌለሽበት ሞት ለሆነን ይፈርዴ ይህ ሁሉ ካልሆነ ሐሰት ነው ክደትሽ ትመጫለሽ እያልኩ ኑሬ ልጠብቅሽ የከዳሽ ይለታ